የሀገር ህልውናን ለማስጠበቅ እየተፋለመ ለሚገኘው የመከላከያ ሠራዊት አስፈላጊውን ሁሉ ድጋፍ እንደሚያደርጉ የግብርና ሚኒስቴርና ተጠሪ ተቋማት ኃላፊዎችና ሠራተኞች ተናገሩ። ለመከላከያ ሠራዊቱ አጋርነታቸውን ለመግለጽ የደም ልገሳና የአንድ ደመወዛቸውን ድጋፍ አድርገዋል። ሠራተኞቹ እንደገለጹትም አሸባሪው የህወሓት ቡድን በተለያዩ ሀገሪቱ አካባቢዎች እያደረገ ያለው የሽብር ተግባር በርካታ ወገኖችን ለጉዳት እየዳረገ ነው ብለዋል። የመከላከያ ሠራዊት አሸባሪውን ህወሓት ቡድን ለመደምሰስና የኢትዮጵያን ህልውና ለማስከበር ሲባል እያደረገ ያለውን ተጋድሎ በድል እስኪያጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። ለመከላከያ ሠራዊታችንን ያለንን ክብር በገንዘብም እንዲሁም ደግሞ እነሱ ህይወታቸውን እየሰጡ በመሆኑ እኛም ደግሞ በተቻለን መጠን ያለንን ደማችንን እየሰጠን ያለነው። ስለዚህ ይህንን ስናደርግ ደግሞ በጣም ኩራት ይሰማኛል። እኔ በበኩሌ ደመወዛችን ሰጥተናል። አሁን ደግሞ ያለንን ለመከላከያ ሠራዊታችን አገራችን ለሚጠብቁና እንደዚሁም ደግሞ ጁንታውን የሀገር ጠላት የሆነውን ለማስወገድ በሚደረገው ርብራብ ውስጥ ለመደገፍ ነው ደም የምንሰጠው። በተነሳሽነት በፍላጎተ ጀግኖቻችን ለማገዝ ነው የምንሰጠው ማለት ነው። አሸባሪ ቡድን ይህን ሀገር ለማፍረስ ያ ድሮ ሚል ነበረ፣ እኔ ከሌለው ሀገር ይፈርሳል ይል ነበረ። ያንን ነው በተግባር እንግዲህ እያሳየ ያለው። ስለዚህ ይሄ እንግዲህ ትልቁ የነሱ ጦርነት ብቃትም አይደለም እውቀትም አይደለም፣ ያው ሽብር መልቀቅ ነው፣ ወሬ ማውራት ነው። ሰው ሁሉም ኢትዮጵያዊ አንድ ሆኖ ለሀገሩ መቆም ነው። ምንም ኢትዮጵያ ህዝብ ሁሉ አንድ ሆኖ ከቆመ ልክ እንዳሁኑ አሁኑ ቆሟል። ይሄ ከቀጠለ ምን ሊመጣ የሚችል ነገር የለም ነው።